የህዋትና የፌዴራል መንግስቱ ውዝግብ እንዲሁም የታላቁ የህዳሴ ግድብ ሁለተኛ ዞር ሙሌት በዛሬው የማህበራዊ መገናኛ ዘዴዎች ቅኝት የመንዳሰሳቸው ጉዳዮች ናቸው አብራችሁን ቆዩ ከአርባ ዓመታት በላይ በሺዎች የሚቆጠሩ ህጻናትን ጥንክባክበው ለቁም ነገር ያበቁትና አፍሪካዊቷ ማዘር ቴሬዛ በሚል ስም የሚታወቁት የብርካቶች እናት ክብርት ዶክተር አበበች ጉበና ያለፈው ሆድ ሰኒ 27 ቀን 2013 ዓ ም የህልፈታቸው ዜና ከተሰማ ጀምሮ በርካታ የማህበራዊ መገናኛ ዘዴዎች ተጠቃሚዎች ጥልካዘናቸውን ሲገልጹ ነው የሰነበቱት አለም ገብሩ የተባሉ አስተያየት ሰጪ የብዙዎች እናት ክብር ታበበች ጎበና እናትነቶ በልጆቹ ብቻ ሳይሆን በትውልድ ሲከበር ሲዘከር ይኖራል ላደረጉት መልካም ተግባር እናመሰግናለን ነብሱን በሰላም ትረፍ ሲሉ ዙፋን ያለው በበኩላቸው ዘር ሳይቆጥሩ ብሄር ሳይጠይቁ መጠጊያ ሕፃናትን ህፃናትን የሰበሰቡ የሰብአዊነትና የርኅራሄ ተምሳሌትና የተግባር ባለቤት ነብሶ ባጸደገነት ትቀመጥ ብለዋል መሰረት ኃይሉ በበኩላቸው ጀግና ማለት እንዳበበች ጎበና የዘር ልዩነትንና የግል ፍላጎትን የተሻገረ ሰውን ብቻ ማዕከል ያደረገ ሰብአዊነት ነው እንዳለመታደል ሆኖ ግን እኚህ ሀገር ጀግና የሚኮነው ወንድም ወንድሙን ገሎ ነው እባካችሁ ቢያንስ ለክብራቸው የሚመጥን ሀውልት ይሰራላቸው የሚል አስተያየት ሰጥተዋል ሰውኛ በሚል የፌስቡክ ስም የሰፈረው አስተያየት ደግሞ በህይወት ዘመናቸው የተጠየፉትን ዘረኝነት አበበች ከዚያ ናት ከዚህ ናት እያላችሁ አስከሬናቸውን ወደ ዘር ቋት ለመጨመር የምትታገሉ ሰዎች እያየው ስለሆነ እባካችሁ ንጹህ ነብሳቸውን አታቆሽሿት ይላል ኩሮ አለማየው የተባሉ አስተያየት ሰጪ ደግሞ ሳይመሩ ይህንን እውቀትና ርኅራሄ ይዘው በህይወት ዘመናቸው እግዚአብሔርንም ሰውንም ሳያሳዝኑ ወደ ዘላለም ቤታቸው በክብር ሂደዋል ነብሳቸው ከቅዱሳን ጎን ትረፍ ዛሬ ላይ ተማርን የምንል ሰዎች በዘር እየተዋድን እየተገዳደልንና አንዱ አባራሪ ሌላው ተባራሪ ሆነን እየኖርን ነው ያልተማሩ ወገኖቻችን በዚህ መልኩ ያቆያትን ሀገር ተማርን ያልን ሰዎች እየከፋፈልናት እንገኛለን ያሳዝናል ብለዋል ዶክተር በድሉ ዋቅጅራ በፌስቡክ ገጻቸው ባሰፈሩት መልእክት ደግሞ ሀገር ሆነው የኖሩናት ካሉ በኋላ ስራው ለምንዱባን ህይወት ሆኗል በርካቶች አርያወትን ተከትለዋል የሀገር እናት ነበሩና ታሪከው የሀገር ታሪክ ሆኖ ይኖራል እናታችን እግዚአብሔር ነብሶን በዘደገነት ያሳርፋት በማለት ጽፈዋል ያለፉት ስምንት ወራት ከህዝባዊ ወያነ አርነት ትግራይ ጋር ግጭት ውስጥ ገብቶ የቆየው የኢትዮጵያ መንግስት ከትግራይ ክልል ሰራዊቱን በማስወጣት ሰብአዊነትን መሰረት ያደረገ ያለውን የተናጠል የተኩስ ማድረጉን ባለፈው ሳምንት መጀመሪያ ገልጾ ነበር መንግስት የተናጠል የተኩስ አቁም ውሳኔውን ይፋ ካደረገ ከቀናት በኋላ ምላሽ የሰጠው ህዋት ለተኩስ አቁሙ ተግበራዊነት ሰባት ቅድመ ሁኔታዎች እንዲሟሉ ጠይቋል ይህም የማህበራዊ መገናኛ ዘዴዎች ተጠቃሚዎችን በእጅጉ አነጋግሯል ተስፋጎስ የተባሉ አስተያየት ሰጪ ህጋዊ መንግስታችን ወደ መቀሌ ተመልሷልና ገና ብዙ ጥያቄ እናቀርባለን ሲሉ አይናለም ሀይሌ በበኩላቸው ለትግራይ ህዝብ የሚያስቡ ከሆነ ያለ ቅድመ ሁኔታ ተኩስ አቁመው ለእርዳታ ስራው ቅድሚያ ቢሰጡ የተሻለ ነበር ብለዋል የቸልሲ ነኝ በሚል ስም የሰፈረው አስተያየት ደግሞ መንግስትን ለመውጋት የጦርነት ነጋሪት እየጎሰሙ ኢንተርኔት ይለቀቅልኝ የሚል ቅንጡ ድርጅት እንደህዋት አላየውም ይላል በጀት ይለቀቅ ብለዋል ገንዘብ ሰጥቶ ራሱን የሚወጋ መንግስት ካለ እንግዲህ እናያለና ያሉት ደግሞ አሌክስ አብርሃም ናቸው ሀና ያደታ ደግሞ እኔ በበኩሌ መንግስት የሚሆን ህዋት በየፊናቸው መፎከሩን ትተው ለሀገርና ለህዝብ ሲሉ ወደ ቀልባቸው ቢመለሱ መልካም ነው ብለዋል ከዚሁ ከትግራዩ ቀውስ ጋር በተያዘ የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለማድረግ ፍላጎት ላላቸው አካላት ከአዲስ አበባ የሚነሳ የበረራ ፈቃድ መስጠቱን ማስታወቅ ደግሞ በዚህ ሳምንት ሌላው አነጋጋሪ ጉዳይ ነበር ሳላዲን አህመድ የተባሉ አስተያየት ሰጪ የመንግስት ፈቃድ ጥሩ ጅምር ነው ገና ብዙ ሰብአ እርምጃ ይጠበቃል ሲሉ ማርታ በየነ በበኩላቸው መንግስት ወዶ ሳይሆን ተገዶ ነው ብለዋል ሰሚራ ሀጅ በበኩላቸው ተገዶ የሚሆን ወዶ ዋናው ለተቸገሩ ሰዎች እርዳታ እንዲደርስ መንገድ መፈቀዱ ነው እንዲህ ያለው ጀብደኝነት ምስኪኑን የትግራይ ህዝብ እየጎዳ ነው የሚል አስተያየት ሰጥተዋል የሱነ ነህ ወልዴ በበኩላቸው ከዚህ ቀደም በእርዳታ ሰበብ የጦር መሳሪያ ሲያጓጉዙ ተደርሶባቸዋል ያለን መንግስት አሁን ደግሞ ለእርዳታ በረራ ፈቅጃለሁ ይላል ጎበዝ ግራ ተጋባን እኮ ሲሉ ሰናይ ታማረ ደግሞ ዱቄት የተባለው ህዋት ከተሰበሰበ ወዲህ እኮ መንግስትን ማመን ቀብሮ ነው ብለናል ሲሉ ማርቆስ ገለቱ በበኩላቸው መንግስት በረራ ከፈቀደ ቀጥሎ ለሚሆነው ነገር መዘጋጀት አለበት በመንግስት ስህተት ድሃው ዋጋ እየከፈለ ነው በማለት ጽፈዋል ኪያኪያ በሚል የፌስቡክ ስም የሰፈረው አስተያየት ደግሞ አውሮፕላኑ ከመብረሩ በፊት ጥብቅ ፍተሻ ይደረጋል ይመስለኛል ግን ፈታሽ ውስጥ ቢሆን ማን ጋር እንደቆመ ለማወቅ የተቸገርንበት ጊዜ ነው ይላል አበበ ታደሰ ደግሞ ከፖለቲካ ሰብአዊነት ስለሚቀድም ውሳኔው ግድ ነው በነገራችን ላይ የሀገራችን ነገር ውሃ ቅዳ ውሃ መልሱ መቼ ሆን የሚያበቀው በማለት ሀሳባቸውን በጥያቄ ቋጭተዋል ታላኩ የህዳሴ ግድብ ሁለተኛ ሙሌት መጀመሩ ከተገለጸ ካለፈው ሰኞ ወዲህ በርካታ ኢትዮጵያን በማህበራዊ መገናኛ ዘዴዎች ደስታቸውን ሲገልጹ ታይተዋል በአንጻሩ ግብፅና ሱዳን የግድቡን ሁለተኛ ሙሌት በመቃወም በሀገረቱ መካከል አሳሪ ስምምነት እንዲደረግ የተባበሩት መንግስታት የጸጥታው ምክር ቤትን ሲወተውቱ ቆይተዋል ኢትዮጵያ በበኩሏ የህዳሴው ግድብ የሶስትዮች ድርድር የሚታየው በጸጥታው ምክር ቤት ሳይሆን በአፍሪካ ህብረት መሆኑን ስትገልጽ ቆይታለች የአረብ ሊግም ግድቡን በተመለከተ የሚያደርገውን ያልተገባ ያለችውን ጣልቃ እንደማትቀበለው አመልክታለች ይሁን እንጂ የጸጥታው ምክር ቤት ትናንት ማምሻውን ባካሄደው ስብሰባ የህዳሴው ግድብ ድርድር በአፍሪካ ህብረት አደራዳሪነት ሊቀጥል እንደሚገባ አባላቱ ገልጸዋል አለም ጣሰው የተባለው አስተያየት ሰጪ ዜናው ለኢትዮጵያ ምስራት ደግሞ ምርዶ ነው ሲሉ ዳንኤል ዴቦ በበኩላቸው የአፍሪቃ ችግር በአፍሪቃ ይፈታ የሚለው ሀሳብ ትክክለኛ ነው የአገሩን ሰርዶ በአገሩ በሬ ነው የሚያምረው ሲሉ መሐሌት በላይ ደግሞ የአፍሪቃ ህብረት ከችግር ተላቆ መቼ ነው ችግር ፈቱ የሚያውቀው ብለዋል ናሞቴነኝ የተባሉ አስተያየት ሰጭ ደግሞ የግብፅ እንቀሚስ ለብሰው የሚያለቅሱ ሰዎች እያየን ነው በማለት ፈገግታ ካለው ምስል ጋር ምላሽ ሰጥተዋል ሐምሳ ሰይድ ደግሞ ግድቡ የታችኞቹን ሀገራት አለመጉዳቱ ተደጋግሞ እየተገለጸ ነው እነዚህ ሰዎች ግን ምን አድርጉ ነው የሚሉን የገባው ካለ ያስረዳኝ ሲሉ ግራ መጋባታቸውን አስፍረዋል አጥለው ደግሞ የአረብ ሊግ የአፍሪካን ጉዳይ ለአፍሪካ ትቶ ለምን የራሱን ችግር አይፈታም የየመን የሊቢያ የሱሪያ ጉዳይ እኮ የአረብ ሊግ ጉዳይ ነው ወይስ እነዚህ ሀገራት አፍሪካ ውስጥ ተካለዋል ሲሉ ጠይቀዋል ቢላልዳሪ ዳሪ የተባሉ አስተያየት ሰጪ በበኩላቸው ግብፅና ሱዳን ለህዝቦቻቸው አስበው ሳይሆን የአባይም ጉዳይ የስልጣን ማራዘም አድርገው እየተጠቀሙበት ነው የሚል ሀሳብ ሰጥተዋል ሰለሞን ሙልጌታ በበኩላቸው እነሱ እየዞሩ እኛን ማሳጣታቸውን መቸም አያቆሙም እኛ ምሬባን መቁረጣችን እንዲሁ ህዝቡና እግዚአብሔር ከእውነት ጋር ናቸው መተባበር አለብን ኢትዮጵያ ታሸንፋለች ብለዋል በትክክል ይህንን እጅ ጥምዘዛ ማስቆም የሚቻለው ስንተባበርና የእኛን አቋም ለአለም ማስረዳት ስንችል ነው ያሉት ደግሞ አዶ ቴሄማ ናቸው በመድረክ ላይ ያቀረበችው ግጥም በጋራ የተዘጋጀ እንደሆነ ነግራናለች ከዚህ በፊት አለችኝ ደግናት ብለን ገጥመን ነበር እና አሁን አለችኝ የነበረውን አሁን ከልፈታቸው በኋላ ነበረችኝ ደግናት ወደሚል ቀይረ ነው ትንሽ የሚጨማመሩ ነገሮችን ጨማምረን ያቀረብኩት ማለት ነው ዛሬ የግብርና ኢኮኖሚ የሁለተኛ ዓመት የዩኒቨርሲቲ ተማሪ የሆነችው ቃል ኪዳን እንደ ሌሎቹ ልጆቻቸው እዳዬ ስትል ነው የምትጠራቸው ስሙን ያወጣችላቸው ከልጆቻቸው አንዷ ናት ያው እዳዬ አሁን እኛ እዚህ ላይ ለመቆማችን ምክንያት ለመኖራችን ሚስጥር ናቸው ቸው ባይኖሩ እኔም ዛሬ እዚህ ቃለ መጠይቅ ላይ እዚህ ቦታ ላይም አልገኝም ነበር የመኖራችን ትልቅ ቦታ የመድረሳችን ሚስጥር ናቸው እዳዬ እና ሁሌም ልጆቻቸው የሚኖሩ ደግ ጥሩ ርሁሩናት ነበሩ ስለ ወይዘሮ አበብች ጎበና ስራ ሲወራ ከአርባ ዓመት በፊት ሁለት ወላጆቻቸው የሞቱባቸው ህጻናትን ወስደው በማሳደግ እንደጀመሩ ይነገራል ከነዚህ ልጆች አንዷ ርሀይል ብርሃኑ ናት ዛሬ በአንድ የግል ድርጅት ውስጥ ተቀጥራ ትሰራለች በምንም በምንም ያልተለየኋቸው ብሎ በጣም ከግቢ ውጭ እየድኩኝ በየበዓላቶች በየጊዜያቶች እየድኩ አያቸዋለው በወጣ ማለት ነው እና ያው እስካሁንም ድረስ እንትን ግንኙነታችን እንደነበር ነው ራሄል በቅርቡ ሴት ልጅ ተግላግላ ከቤት ነው ያለችው የአሳደጓት እናቷ በኮሮና ተዋሴ ሀኪም ቤት በመግባታቸው የተነሳ ሄዳ እንኳን ልትጠይቃቸው አልቻለችም ነበር በቀብራቸው ስነስርዓት ላይም አልተገኘችም እንደው በስልክ ለማግኘት ችለሽ ሲሆን አላውቅም በምን አይነት ሁኔታ ላይ እንደነበሩ ማነጋገር ይችሉ ነበር በምን ሁኔታ አንደኛ ቆይተዋል ስንማቸው ኮቪድ ተባል እንጂ ው አምስት አመት ሙሉ ራሳቸውን አያውቁም ነበር በመሆን ነው ኮቪድ የተባለው ነው ምንም አግኝትም ምትን ማለት አይቻለም ራይል የሶስት አመት ግድማሌች ሳለች አንስቶ እያሳደጓት ወይዘሮ አበበችን በአካል አግኝታ መሰናበት ባትችልም ከእሳቸው የተማረችው ና ሁሌም እሳቸውን የምታስታውስበት ብዙ ነገሮች አሏት እኛ በመንፈሳዊ ነገር ብንል በጣም ጠንካራ እምነት ያላቸው ናቸው በመንፈስም እንደገና ቸውን በመርዳት የከማንም በላይ በቃ ምን የሚገልጸ አይደለም አለምም የሚገልጸ ነገር ነው ና ባለኝ ነገር ያው ሰውን መርዳት አንድ እርሳቸሁ ባለ ባለኝ ትንሿን ነገር ሰውን መርዳት በጣም እንትን ይፈልጋሉ ማለት ነው ያንን ነገር ከእሳቸው ሮሮህነትም ተምር ያለው ብዙ ነገር ነው የተማር ነው ማህበሩ ከተመሰረተ አንስቶ ከ15 ሚሊዮን በላይ ሰዎች ከክብር ዶክተር አበበች ጎበና ተቋም ተጠቃሚ ለመሆን ችለዋል በአሁኑ ሰዓት በማዕከሉ ስር የሚያድጉት ልጆች ቁጥር 35 ይሁን እንጂ 6 ድ የሚጠጉ ልጆች በማህበረሰቡ ስር ድጋፍ እየተደረገላቸው እንደሚያድጉ ከማህበሩ ያገኘነው መረጃ ይጠቁማል ድርጅት ውፋ ሌላው የክብር ዶክተር አበበች ጎበና ልጅ ነው የአራት አመት ገደማ ልጅ ሳለ ነው ወደ ማህበሩ የገባው ትምህርቴን አሁን የራሴ የሆነ የማስታወቂያ ድርጅት አለ ነው የምንቀሳቀሰው አብረ ነው የምንሰራው ከባለቤት ጋር የክብርት ዶክተር አበቢች ጎበና ለመሰረቱት ማህበርም አንዳንድ ድጋፍ እንደምታደርግ ሰምቻ የህትመት ባለሙያ ስለሆንግ እሳቸው ክለኛ ካረጉን በላይ ይሄ ነው የሚባል ሲያንስ ነው እንጂ የበዛ ነገር አይደለም ያደረግ ነው ከዚህም በላይ የሚገባቸው እናት ናቸው ምን ያህል ቀረቤታ ነበረህ እንዴ እኛ በጣም ቤተሰብ እናትና ልጅ እንዴት ነው እንደዛ ከዛም በላይ ነው እኛ ከወጣንም በኋላ እኮ ብዙ ጊዜ መሄድ ነበረ የመጨረሻ ጊዜ የተገናኘ ነው እንደዚህ ሆስፒታል ከመግባታቸው በፊት አግኝቻቸው ነበረ እና እንደ እንትን ነው በአል በአል አንቀርም ከዛ ውጭ ደግሞ አስፈላጊ ከሆነ ተደባውለን ከልጆች ጋር ቀጠሮ ይዘን እንሄዳለን እናያቸዋለን በጣም ደስ የሚል ጊዜ አሳልፈናል ከብታቸው ጋር ስፔሻሊ ከወጣን በኋላ እሳቸው ያስጀመሩት ስራ እንዲቀጥል ምን መደረግ አለበት ትላለ እንግዲህ እሳቸው የጀመሩት ስራ ከዚህ በላይ እንዲሄድ መንግስት የተቻለውን ሁሉ አድርጎ ወይም መሄዱ እንኳን ከዚህ በላይ ካልቻለ አጠብቆ የሚሄድበትም እንግዲህ ለቅሶ ላይ ቃል ገብቷል በዛ መሰረት መንግስት ጥሩ ነገር ያደረጋል ብዬ አስባል ከማህበረሰብ ውስጥ ምን ይጠበቃል ቃል ኪዳን ያው ዳዬ ይህንን ተቋም ሲመሰርቱ ምንም ሳይኑራቸው ነበር እንደ እናት ዝቅ ብለው ወርደው ቆሎ ሽጠው ዝም ብለው ነው ሁሉም ልጆቻቸውን እኩል አድርግ ያሳደጉ ስለዚህ ሰው ለሰው መኑር አለበት በአሁን ጊዜ ጊዜው መጥፎ ነው እና የሰው ልጅ ለልጆቹ ሁሉም ለማህበረሰብ እናት አባት ላጣ ወገን ሁሉ ሁሉም እየድርሻውን መወጣት አለበት ላለ ሰላም ዮሴፍ የድርሽዋ መወጣት ከጀመረች የተወሰኑ አመታት ተቆጠሩ እሷንም ያሳደጓት የክብር ዶክተር አበበች ጎበና ናቸው አሁን በሂሳብ አያያዝ ትምህርት ተመረቃ ለማህበሩ የፋይናንስ ክፍል ሰራተኛ ናት እና በዚህም በጣም ደስ ይለኛል ሚታዩ ያለ ደሞዝ ነውድ ሜልካቸውን ማህበሩን ሲያገለግሉ የነበሩት እኔ ግን እየተከፈለኝ እና በተሞላበት ጊዜ ውስጥ እየሰራውና እየኖርኩ ስለሆነ በጣም ነው ደስ የሚለኝ ያለ ደሞዝ መስራት በራሱ መኖር ብትኖረ ደስ የሚያስገኝ ነው በዛ ምክንያት እዙ ቀር ጊቢውን ማየቴ በራሱ ከደሞዝ በላይ ነው የምትለው ሰላም እሷም እንደ ልጆች በልጅነቷ ነው ወደ ህጻናት ማሳደገው የገባችው አስራ አራት አመት አካባቢ ሲሆናት የቤተሰብ ግንኙነት ፕሮግራም በሚል መርሃ ግብር ስር ተመረቃ እስክትጨረስ ድረስ ከማህበሩ ጊቢ ወታን ያደገችው ምን መጣለሁ ያለው ልጆቼ ግን ያ ምክንያት ረጅም ሰዓት አልመጣውም ነበር ስመጣ ናፍቆቱ ሊያስጣኝ አልቻለ ተመርቄ ምናምን የመጣሁት ማለት ነው በቃ ፍሪ ሰዓትን እዚህ ግቢ ነበር የማሳልፈው ከዛ ስራ ተፈልጎ ተሰጠኝ እስሁን እየሰራው ገኛለሁም ህይወቴ ነው ቢቢ ራሱ ህይወቴ ነው ሰላም ኢትዮጵያዊቷ ማዘር ትሬዛ የሚል ስም ስለተሰጣቸው አሳዳጊ ስትናገር በጎነታቸውን ቁጥር አትጨርስም እዳይ በመማር በጣም ከቶ ሶሻል ከዶክተር ከዛም በላይ ከምናደርገው እውቀት በላይ የባዩ ጥበብ ነው የኑሮ ሲስተማቸው አቻችሎ ማኖርን ትግስተኝነትን ጠንክሮ መስራትን በቃ ማንንም ሳንደግፍ ጠንክረን መኖር እንደምንችል ሰው ለሰው አቤት ካለ ሌላ ምንም ነገር የለም በቃ ከሰው በላይ ስጦታ ሀብት ንብረት የለም ሰው ለሰው ካለ ሁሉ ነገር አለ ማለት ነው ብለው ሰውነት ነው ያስተማሩት ፍዳይ ወገን በቃ ሲዋን ይሄ የሰው ልጅ የሀረግ ግንድ ናቸው ምንም እኛ ትልልቅ ሰዎች ስለ ብሔረሰብ ምናምን አናቅም ነበር ኢትዮጵያ የሆነ የሚያደግ ነው ምንም ነገር በቃ ይሄ የተፈጥሮ ሰውነት የሚገው እንድናድግ ስብእናን ስነ ሰው ማክበርን ስለ ሰው መጨነቅን ያለንን ማካፈልን ሰውን ማስቀደምን አስተምረውናል ለህብረተሰቡ ሁሉ ነው ለእኔ ለአንድ ሰው ለምናምን አደለም በተለይ ለሴቶች ለህፃናት መከታ ጋሻ ናቸው ከአስር አመቱ ጀምሮ በዚሁ የፃናት ማሳደጊያ የኖረው ይልፋሰው ተክሉም ቢሆን አሳዳጊውን ወይዘሮ አበበችን አመስግኖ አይጨረስም እዛው ተቋም ውስጥ ተምሮ ዛሬ የዘመናዊ የቀርካ ስራ ባለሙያ ነው የተለያዩ የደ ጥበብ ሙያዎችን ያሰለጠነ ነበር ለምሳሌ የቀርካ የእንጨት ስራ የብረት አብረት የስጋጃ ጥልፍ ስፌት ሹራብ የመሳሰሉ የተለያዩ የእጅ ስራዎችን ያሰለጠን ነበር በዛ በተለጠነ ሙያ ነው እንግዲህ ሁላችንም የእንደየ ፍላጎታችን ተሰማርተን ያለ ነው ማለት ነው ቤት ተከራይቼ እዛው ግቢ ውስጥ ካሉት ቤቶች ውስጥ ማለት ነው እዚህ መስሪያ ቦታ እንትን ብለውን ሰጥተውን እዛው ነው የምሰራው ሰርቼ ግን ለራሴ ነው ማለት ነው በቤት ተቋሙ በአስተማረው ሙያ የሚሰራው ይልፋ ሰው ዛሬ የግሉን ስራ ይስራ እንጂ እሱም እንደ ሰላም ከአደገበት ግቢ አሁንም አራቅም በግቢው ብዙ የልጅነት ትውስት አለው ማረፋው ትውስታ ከአብረውን ከሚያድጉት እህትና ወንድሞች ጋር ምንም ብዙ ብንሆንም ከአንድናትና አባት እንደተወለዱ ወንድምና ህታማት ቆጥረን ሁላችንም ምንኖረው ተሳስረን የምንጫወተው ትምህርት ቤትም ስንማር ምግብ ስንመገብ መተኛ ቦታችን አጠቃ ያለንን ላይ በጣም የክብር ዶክተር አበብች ጎበና ልጆች ትናንት ሙስ ተሰብስበው የሻማ ማብራት ስነ ስርአት አካሂደዋል በብዙ ሺህ ለሚቆጠሩ ልጆቻቸውና አድናቂዎቻቸው መጽናናትን እንመኛለን